ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ቸር ተመኙ፣ ቸር እንድታገኙ። መልካሙን ሹ፣ መጥፎን ሽሽ፣ ሁሉ መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች፣ በኃላፊ ከቀረ ጉዟችን ማለት ነው። ዛሬ ይቀጥላል፣ የተወሰነች አብረን እንጓዝ ማለት ነው። እንግዲህ ለማንኛውም ሳይንስና ቴክኖሎጂ ሙዚየም ውስጥ ነው የምንገኘው ማለት ነው። እስኪ አብረን እንጓዝ። ከባላፊው የቀረ ነው ማለት ነው በአየር ላይ። እዚህ ጋር ደግሞ የምናየው እንግዲህ ከዜና የሚያቀርቡበት መንገድ ምናምን እንደዚህ አይነት ሲስተም ነው መሰለኝ። ኤክስአር ስቱዲዮ ይላል እና እስኪ አብረን እንጓዝ ማለት ነው። ዜና የማቅረብ ሲስተም ነው፣ እያወራች ነው። ቀረጻ ላይ ነው፣ እየቀረጸ ነው። ያው እዚህ ጋር ደግሞ ልጆች እያዩ ነው ማለት ነው። ጌም መሰለኝ የህፃናት። ስለዚህ እዚህ ጋር እየተደበሩ ነው። ለማንኛውም አብረን እንጓዝ ማለት ነው። እያቀረበች በነገራችን ላይ እዚህ ጋር ስታቀርብ ስናካካ እዛኛው ላይ ቆይ ላሳያችሁ፣ ምስሉን ይቀይረዋል። ምስሉን ይኸው አሁን እሷ ስታቀርብ ያለው ነገርና እሷ ያው የምታዩት እዛ ጋ ነች ያለችው፣ ግን እዚህ ጋር ይኸው እዚህ ጋር ምን የምትጠቀመው እንግዲህ አንዱ የቴክኖሎጂ ውጤት ነው ማለት ነው። ኤንጆይ ዘ ቢቲ ኦፍ ዘ ቫስት ዩኒቨርሲቲ ነው። ያው እሱ እዛ ጋ የውጇን እያወጣች ነው፣ ግን እዚህ ጋር ታዩታላችሁ። እዚህ ጋር እንደዚህ ስትነካ እንደዚህ ያሳያል ማለት ነው። ስለዚህ አንዱ የቴክኖሎጂ ውጤት ነው። እዛ አረንጓዴ ነው ጀርባው፣ ባክግራውንዱ እንትን ስትል ያው ይኸው እንደዚህ ማለት ነው። ያለችበትን ይኸው እዛ እንትን እያሉ መልካም ብለን ክላውድ ሬንደሪንግ ይላል። እንንቀሳቀስ ቀጥለናል ጉዞአችንን። ፋይፍጂ ስማርት እሺ፣ መልካም ጉዞአችንን ቀጥለናል። እዚህ ጋርም ያው እያሳየች ነው እንደሆነ አላውቀውም። መጠየቅ ሊኖርብኝ ይገባል። ግን አፕሊኬሽን ፕላትፎርም እሺ፣ እሺ ጉዞአችንን ቀጥለናል። ህዋዊ ምንድን ነች? እሺ ደግሞ ራውተር ትመስላለች ስታይሏ ማለት ነው። እዚህ ጋር ደግሞ ሌላ አለ ማለት ነው። ምን እንደሆነ ባናውቅም እየገባን ነው። አንድ በርገር ብሪዛን ወይ ምንድን ነው? እሺ ቀጥለናል ጉዞአችንን። ምንድን ነው እዚህ ጋ ደግሞ እናየው። Thank you.
እሺ ቀጥለናል ጉዟችን ነው አየን ቀጥለናል ኢንሳ ይላል ኢንሳን ስኪማ ነው የሚያቀ ኢንሳ ቴክኖሎጂ እሺ እቱ ሲ እሺ እሺ ቀጥለናል ጉዟችንን እያየን መልካም ብለናል እስኪ ቆይ ሌላ ምን አለ እዚህ ጋር ላይ ምና ሲም ማኑፋክቸሪንግ ይላል ይሄ ከሲም ጋር ተያይዞ ነው እስኪ ነይ እስኪ ወደዚህስ ምን አለ ቀጥለን ያው እየወጣን መሰለኝ በነገራችን ላይ ያ የመጀመሪያም ስለሆነ አይታወቅም ግቢ ውስጥ እንለቀቃለን መውጫና መግቢያውን አናውቅም ማለት ነው ስለዚህ አዎ በእርግጠኝነት እያለቀ ነው መጨረሻ አካባቢ ይሄ መጀመሪያው ዞር ማለት ነው በሌላ ቦታ ነበር በዚህ ከወጣን ማለት ነው ደስ ይል ነበር አሪፍ ነው ኦኬ በዚህኛው በዚህ ውስጥ አለ መሰለኝ ወደዚህ ገብተን እስኪ እንይ ምን አለ ደስ የለም ወደዚህ መግቢያው ማለት ነው ሌላ ነው ስለዚህ አሁን እየወጣን ይመስላል ይሄን ይመስላል ማለት ነው ይሄ እሺ እስኪ ከላይ አለ ለነገሩ ፎቅ ላይ ኦኬ ፎቅ ላይ አለ ሰማኝ ወደ ፎቅ ላይ እስኪ ከላይ ያላየሁትም ምናልባት ያለ ነገር ካለ ማለት ነው ቆያ እንዴ ፎቅ መቼ አየሁት ተረጋጋ እንጂ እና ለዛ
ይኬዳል መንገዱ እግር አለ። እሺ መጣ። እሺ እሺ እስኪ ወደ ፎቁ ላይ እየወጣን ነው። እንግዲህ ተጠፋፍተን ስልክ ተደውሎልን ነው ማለት ነው። ከታች ግራውንድ ነው፣ መሬት ላይ ያለው ነው ማለት ነው። ፎቁ ላይ ያለውን እስኪ ምን ሊኖር ይችላል የሚለው እኔ ማለት ነው። ዝም ብሎ ወጥቶ ይመስለኛል እግረኛ ነው የሚበዛው፣ ምንም ያለ አይመስልም ሲታይ ማለት ነው። ተመላላሽ ብቻ ነው ያለው። ለማንኛውም እንቋደሰው ወጥተን እስኪ ከፎቁ ላይ ምን አለ የሚለው ነው። እንግዲህ ሳይንስ እና ቴክኖሎጂ የተባለው ይህን ይመስላል ማለት ነው። ይሁን ብለናል። የእኛን ሀገር በቀል የሆኑ እውቀቶችን እስኪ ከሳይንሱ ማዕድ፣ ምክንያቱም እኔ አሁን የመጣው ሳይሆን ከእኛ ወስደው ነው ኦልሬዲ ያዘመኗቸው እንጂ ከእነሱ የተገኙ አይደሉም ብዬ ነው የማምነው። ስለዚህ አዘምኑልን ሀገር በቀል የሆኑ እውቀቶችን ብለና ማለት ነው። ለቀለም ቀለም ቃራሚዎች ብያለ። ኧረ ምንም ነገር የለ፣ ድካም ብቻ መሰለ። እስኪ ለማንኛውም ላይ ልሄድ። ኦኬ፣ ተራራ ላይ አለ ማለት ከላይ ሆነ ወደ ታች አዲስ አበባ ልናያት እንችላለን ማለት ነው። እንደዛ ነው እንጂ ከላይ ፎቁ ምንም ነገር እንደሌለ ይታያል፣ ይነበባል። ይኸው መጨረሻ አካባቢ ደርሰን ወደ ታች ለማንኛውም እስኪ 4 ኪሎ እና አካባቢዋን እናያታለን። የካሜራችን አይን እስካየው ርቀት እናያለን ማለት ነው። ጥራት ላይኖር ይችላል። ያው የኔ አይን ግን ጥራት አለው እስካሁን ያለው ማለት ነው። እሺ ለእናንተ እንግዲህ ካሜራ ያደርስላችሁ ይህ ምስል ለምታዩ ቤተሰቦች እና ደስ ይላል ጓጉታቸው። ያው ሌላ ጊዜ መታችሁ። እኛ ዛሬ ነጻ ነው የገባ ነው። በቀጣይ ደግሞ ነጻ ላይሆን ይችላል፣ ብራማ ሊሆን ይችላል ማለት ነው። ወደ ግራውንድ ስናየው ይሄው መሬት ላይ ያሉት ይሄ መሬት ላይ ከላይ ያለው ነው። መናፈሻ ነገር ነው ይታያል ማለት ነው። መልካም፣ ለማንኛውም አሪፍ ነው። ጥሩ ጊዜ ማሳለፊያ ነው። አዎ ከላይ የምናየው ድባብ ካሜራውን አላዘርኩላችሁም፣ ደስ ይላል። ግን መዞሩ አይቀርም እናየዋለን ማለት ነው። ግራውንድ መሬቷ ከላይ ሆነን ስናያት እችን ትመስላለች። እስኪ አሁን ወጥተና በሩን ወጥተና ማለት ነው። ከዛ ያው እንደዚህ አለ። እስኪ በዚህ መልኩ ወጥተናል ከበር ማለት ነው። ስለዚህ ዋና ጣራው ላይ ነን ያለ ነው። እስኪ እንንቀሳቀስ። ያለው ምን አለ? ምን የሚታይ ነገር አለ? ምንም የሚታይ የለም። በእርግጥ ሜዳ ነው። ዝም ብለው ያው ንፋስ አለ፣ ንፋስ እየወሰዱ ነው። ከዛ ውጭ የለም ማለት ነው። አዲስ አበባን በእርግጥ በደንብ አያሳይም፣ በደንብ አያሳይም። እስኪ መስመር ይዤ ሲሄድ ምናልባት ሊታይ ይችላል። እሺ ቀጥለናል ማለት ነው። ደስ ይላል። ምንም አይደል፣ ግን አደከም። አሁን ደግሞ ፀሐይ አለ፣ ያደክማል። በነገራችን ላይ ያደክማል። እሺ መልካም። ይሄን ትመስላለች እንደዚህ ዞር አድርገን ስናየው ማለት ነው። አዎ እና እስኪ ማን ነው እንደዚህ መጎብኘት የሚወድ ማየት ማለት ይህም ብቻ ሳይሆን የተለያዩ ቦታዎች ምናልባት የእምነት መንፈሳዊ ቦታዎችም ሊሆኑ ይችላሉ። እንዲሁም ታሪካዊ ቦታዎች ላይ ማለት ነው። እኔ ሁለቱ
ሁለቱም ምንድን ነው የመጀመሪያ ምርጫዎች ናቸው በተመሳሳይ ማለት ነው። መንፈሳዊ እና ታሪካዊ ከምርጫ ውስጥ ናቸው ማለት ነው። እሺ ሰልፍ እያለው ነው። ያው በእርግጥ እኔ አሁን አንተ ነው ብዙም አይደለም ፎቶ ላይ ግን ማስታወሻ ደስ ይላል። እስኪ አዲስ አበባ እንደዚህ ማለት ነው። ሸራተን አካባቢ ነን ያለ ነው ከስቴዲየም አካባቢ ማለት ነው። ያው ይሄን ይመስላል። ለማንኛውም 4 ኪሎ ቤተ መንግስቱ ይሄ ነው። አንድነት ፓርክ የሚለው ጽሁፍ እስኪ ይቀርባል። ስለዚህ አሪፍ ነበር ማለት ነው። ሀሳብ አስተያየት መስጠት ይቻላል። እንዲሁም ይህም ቦታ ሄድና ጎብኝ ማለት ይቻላል፣ ማስጎብኘት ይቻላል። ሌላ ምን አለ? ምንም የለም። እሺ እስኪ ወደዚህ ዙር ደግሞ ይሄ ነው ማለት ነው ዋናው ቦታው። አሁን ከአዳራሹ ነው ከላይ ያለው ነው የመሬት የምታዩት ማለት ነው። ወተን ነው መሬት የምታዩ ከታች ቤት ነው ማለት ነው። ያው ተሰርቶ ነው ይሁን ብለናል። መልካም ነው። ይህ መሬት ሁሉ እንደሰራ ነው እንግዲህ ምንድን ነው የሚባለው የሰው ልጆችን ሰላም ደህንነታቸውን አምሳለ ስላሴ የሆነውን ትልቁን ሰው ማለት ነው። እምነት ምናምን የሚለውን ትታችሁ ትልቁን ሰው ለእኔ ከእምነት በፊት ማለት ነው። ምክንያቱም ከእምነት በፊት ትልቁ ሰው ከቀደመ እምነት ይቀጥላል፣ ሰው መቅደም አለበት እና ትልቁን ሰው እንስራ ማለት ነው። ከህንፃ ከተለያዩ ስራዎች በተረፈ ትልቁን ህንፃ ለጊዜው ይሄ ሊያስደስተን ይችላል፣ ነገር ግን ላይኛው ቤት ዘላለማዊ ቤታችን ያስጠይቃል ማለት ነው። ምክንያቱም አምሳለ ስላሴ ትልቁን ሰው ክቡሩን ክቡር የሆነውን ሰው እያፈረስን ስለሆነ እያስፈረስን የሁላችን መጅ አለበት። ሌላው መልካም ነው። ይሄ መልካም መልካሙን እያመሰግን እንሄዳለን፣ ግን ትልቅ ክፍተት አለ ማለት ነው መስተካከል ያለበት። እናመሰግናለን። እሺ ወገኖች፣ በዚህ መልኩ እያየናት ነው ማለት ነው አዲስ አበባ። በሌላ ጊዜ ደግሞ ሀገራችን አማን ሆና ሰላም ሆና እኛ አይዞን እንግዲህ ወድቀው ነበር ተርፈዋል። ለነገሩ ከመሬት አያልፉ። ምስጋና ለመሬት ስንቱ እንችላለች። እሺ እና አማንቱን ሀገራችን ያው በጥሩ ካሜራና በጥሩ አዘገጃጀት እንግዲህ ራቀላሉ እንደዚህ ትውስታን ለመፍጠር ያክል ሀገራችን እናስተዋውቃለን፣ እንሰራበታለን፣ ለመልካም ነገር እንደራጃለን፣ ለሰውን ለመጣል አንደራጅ ማለት ነው። ተደራጅተን መረዳዳት ይቻላል። ምስጋና ለቴክኖሎጂ ማለት ነው። ሩቅም ብንሆን ያቀርበናል። ይሄ ነው ትልቁ የቴክኖሎጂ ውጤት ማለት ነው። ምክንያቱም አሁን ራሱ እያየን የቴክኖሎጂ ምርቶች ምንድነው አገልግሎት አንድ ቦታ ሰብስበው አይደል የሚያሳዩን ያ ነው ማለት ነው። ስለዚህ አመስግነናል ማለት ነው። እንደዚህ በዩቲዩብ እንትን የሚለው አንደኛው ዩቲዩብ ራሱ የቴክኖሎጂ ውጤት ነው። እሺ መልካም። ያው እንደ ረግረግ እያለ አርቲፊሻል ሳር የሚባለው ነው ይሄ እሱ ተሰርቶበታል ማለት ነው። ከላይ ነው። ለማንኛውም ሳይንስና ቴክኖሎጂ የተባለው ሙዚየም ከላይ አናቱ ላይ ሆነን ወደ ታች እየረግጥን ነው ያለ ነው። ቴክኖሎጂን ልንረግጠው እንጂ ሊረግጠን አይገባም። ምክንያቱም እኛ እንበልጣለን። ከኛ የመጣ ነው ቴክኖሎጂ፣ ከኛ የመጣ ነው። ይህም አንዱ ጥበብ ነው ማለት ነው። እሺ መልካም። አሁን የተቸገርነው እኮ ከኋላ የመጣው እየረገጠ ነው። ከኋላ የመጣው ሲያጠፋ ነው። ለምሳሌ ከኋላ ጋር ተያይዞ ምን የሚለዋል ከብት ሲወለድ ወይም በሬ ሲወለድ ኖርማል ያለ ቀንድ ነው፣ ቀንድ ሳይኖር። ነገር ግን ልክ ካደገ በኋላ ቀንዱ ምን ጥፋት ይጀምራል። ያ ማለት ከኋላ የመጣ ልክ እንደዛው ነው። ሌሎች ምሳሌዎች መጠቀም እንችላለን። በአብዛኛው ጥፋት እየጠፉ ያለው አካል ከኋላ የመጣው ነው ማለት ነው። እና ምን ለማለት ነው? ቴክኖሎጂ ከኋላ ነው የመጣው እና እኛን ሊያጠፋን አይጠበቅም ነው ለማለት ነው። ዋናው ጭብጡ እሱ ነው። እሺ
ያው በዚህ መልኩ እያየና ነው አዲስ አበባን ከቴክኖሎጂ አናት ላይ ህንፃ ሙዚየም አናት ላይ ሆነም ማለት ነው። ቴክኖሎጂን በመርገጥ ላይ ነው ያለነው። እስኪ እዚህ እስኪ ምን አለ ወደ ታች ራሱን መሰለኝ የሚያሳየው ባልሳሳት ነው ወይስ እስኪ ስማም ይሄ ማለት ነው። ይሄኛው ደግሞ አልገባንበትም በነገራችን ላይ ይሄ ስቲሪም ቅርጽ ነው ያለው ደስ የሚል ነው። ግን ካላው ያው ዞረን ቤት እንደሚከድ ራሱ አላቅም ያው ምናልባት ዝጋርከውት ሊሆን ይችላል አይታይም ማለት ነው። ዝጋርከውት ሊሆን ይችላል ይቻታ አናቷ አናቱ ነው ማለት ግን እዚህ ሴንተር ላይ መሃል ላይ አልገባንም። እሺ ያው እንደዚህ ዞርና ኬስ ዞራለሁ እንደዚህ ሄጄ እዛች ለፊቷ ላይ በሷ ውስጥ ነው ገብቼም ወርደው ወደ መሬት ማለት ነው እምንወርደው ለካ እናንተ ማላችሁ የዘነጋዩ ነው ይቅርታ ብለ እሺ ያው እንደዚህ ቁጭ ብላችሁ ፎቶ ተነሳላችሁ ምናምን ነገር አየር ተወስዳላችሁ ብዙ ነገር መልካም። አሁን የተጠቀሙት እንትን ሀገር በቀል ነው። እኔ በጣም ሲበዛ ሀገር በቀል አስተሳሰብ ወደለውና እንጨት ነች ደስ ይላል። ይሁን ብለና ይሄን በረታታ እሺ መልካም ቀጥለናል ቀጥለናል። ይሄው እዚህ ጋር ደግሞ ያው የምታዩት ዞር እያረኩኝ ማለት ነው ከእንትን ውጭ አዲስ አበባ ነው። እሺ እሺ ቀጥለና ጉዞአችንን ያው ስትፈልጉ በነገራችን ላይ በኔ ገቢ ማለት ነው በኔ ገቢ አስኩበኛቸዋለሁ ያው እኔ ቀድሜ ተገኝቻለሁና አስኩበኛቸዋለሁ ማለት ነው። ይኑረውም አይኑረውም ምናልባት በነጻ የሚሆን ክፍያ የሚኑረው በኔ ይሄንና ሌሎች ቦታዎችም ማለት ነው። ግን የሚያስጎበኘኝ ቦታ ይባላልተነ ምንድነው ሰው ይበረታታል ትላላችሁ ማለት ማስታወቂያ እየሰራን ነው በዚህ። እሺ ዳመናው ዳመና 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 ከፍቶት ነው ያለው ወይስ እንዴት ነው? እንግዲህ አሁን ጥቅምት ላይ ገብተናል። አዎ ጥቅምት 3 ነው ዛሬ። ያው እንግዲህ አየሩ እንደዚህ ነው ዝናብ ራሱ ይዘንባል በነገራችን ላይ ያው በጣም ነው እንትን ያለው ያዘለው ዳመናው ማለት ነው። ይሁን ብለና ላይ ሰላም ያርግልን። እሺ ተይዘናል ቀጥለናል። ያው አርቲፊሻሉ ላይ ሳር በዚህ መልኩ ይታያል። ግን እኮ ያው ደስ የሚለው ዋናው ነው ዋና ሲሆን ሁሉ ነገር የምር ብዙም አይማርከኝ የምን ለምን እንደሆነ አው ለይታ አሪፍ ነው እንትን ይላል። ግን ያ ደግሞ ማድረግ ካልተቻለ እንደዚህ ቴክኖሎጂን ተጠቅሞ መደረጉ መልካም ነው። ይሁን ብለናል። ለማንኛውም ቴክኖሎጂ ለመልካም ነገር እንጠቀምበት ማለት ነው። ልክ እንደዚህ ቴክኖሎጂ ሙዚየም ላይ አይደል ያለ ነው። ስለዚህ ቴክኖሎጂ ሀሳቦቹ እርብት እናወራ መልካም ነው። ፌስቡክ እንደዚህ ማህበራዊ ሚዲያዎች ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ዩቲዩብ ሌሎች ማለት ነው እነሱን ለመልካም ነገር እንጠቀምባቸው እንደዚህ ማለት ነው እንጂ ለመጠፋፋት አንስራበት። ብር ልንሰራ እንችላለን ልናካበት እንችላለን። ግን ትልቁን ማለት ነው ትልቁ ብራችንን ህሊናችንን ትልቁን ገንዘባችን አእምሯችንን እየበከልን ነውና እሱን እንድረስለት ማለት ነው። ከመበከል እንታደገው አእምሯችንን ነው የምለው። መልካም ነው እና የአባቶቻችንን መውቀት ከፍ እናድርገው። ይሄ ደብተራ ተብታቢ መተተኛ ምናምን እያልን ራሳችን እየሰደብ እነሱ ግን በዚህ መልኩ ይቀየሩብናል ማለት ነው። በቴክኖሎጂ ዘመንም ብለው እንትን ይላሉ ግን አሁንም የሚከራከር ማያምን ይኖራል። አይ ውሸት ነው ለመጥፎ ነገር ስለሚጠቀሙት ነው። በነገራችን ላይ እንደዛ አሁን መተተኛ ተብታቢ ይባል እንጂ ዓለም ደረሰችበት ደረጃ በጣም ማለት ነው በልጦ መገኘት ይቻላል በእርግጠኝነት እኔ አምናለሁኝ የግሌን ነው። ምክንያቱም ሌሎችም የሚከራከሩ ይኖራሉ ማለት ነው። ህሊናቸውን አእምሯቸውን በእነሱ ተገዝቷልና ማለት ነው። ስለዚህ የአባቶቻችን የቀደምት ቴክኖሎጂ ይመለስ ይመለስልን ነው ምንለው። እንደዚህ ለመጥፎ ነገር የሚጠቀሙትን ተዉ ማለት ይቻላል።
እንጂ እንደዚሁ በመደዳው መሳደብ አይጠበቅብንም። ከኛ ወስደው ነው እንደዚህ የሚያጓጉን ማለት ነው። ማንኛውንም ትምህርት በሉ በማንኛውም ነገር ማለት ነው። እና የሚያጤን የሚያስተውል አንደበት ይኖራል አያልን ወደ መግባት ወደ ግራውንዳችን ልንመለስ ነው ማለት ነው። ካናት ነበርን፣ ከግርጌን ሄዳለን፣ ከትራስኬ ነበርን፣ ወደ ግርጌን ወርዳለን ማለት ነው። ወደ መለስንበት የኋላ ክሊል የለም የፊቱ አይደለም የሚባለው። ስለዚህ እንወርዳለን ማለት ነው። በጣም ደስ የሚል ነው፣ መልካም ነው። ብዙ የሚቀርቡ ይኖራሉ። ሀገራችንን ሰላም ያደርግልን። እኔ ሀገሬ ሰላም ነው የሚናፈቀኝ፣ የሰው ልጅ ሰላም ነው የሚናፈቀኝ፣ የሀገሬ ወገኔ ሰላም ይናፍቀኛል። ና እኔ ካፌ መጥፋት የምፈልገው የሰላም ጉዳይ ነው፣ ከውስጤ ነው። የቃላት ላይ ብቻ የሚውል አይደለም ይመል ሰላም የሚነሳኝ እሱ ነው። ስለዚህ አሁን እንግባ ማለት ነው። እሺ አሁን እየገባን ነው አሁን ወደ ገባን ገብተናል ወደ መጣ ነበር። ያው እስቲ ግራውንዱን ላሳያችሁና እንውረድ። እንግዲህ እንደዚህ ዞረን ያው እንደዚህ ሰው እየመጣ ነው ምናምን ነገር። እኔ ደግሞ እንደዚህ ልክ እንደዚህ ዞርና ዞራለሁ እንደዚህ እዚህ ጋር መጣና ያው ታች ነካለሁ ማለት ነው፣ ወርዳለሁ። ስለዚህ አሁን ጉዞዬን ጀምሬያለሁ። እንዴት ጉዞአችን ቀጥሏል። ያው እየሄድን ነው ማለት ነው። ወደ ታች እየወረድን ነው። ያው ኃይለኛ ድምጽ ሊኖር ይችላል። ቻሉት ለጆሮአችሁ። እሺ ያው እየወረድን ነው አሁን። ደርሰናል ማለት ነው። ደርሰናል። ያው እንግዲህ ፍተሻ ላይ ያለ ማለት ነው። በሩ ይሄ ነው፣ ተፈትሾ ነው የሚያስገቡት። ከጀርባ ከኋላ ወቅ እየደረስን ነው። አንድ ዙር ነው የሚቀረን ለመውረድ ማለት ነው። እና ምን ይመስል ነበር ሀሳብ አስተያየት? በነገራችን ላይ ይበረታታ። ሀሳብ መልካም ነው፣ ትልቁ ሀብታችን ነው። እሺ ይኸው ወጣን፣ አሁን መሬት ላይ ደርሰናል ማለት ነው። አሪፍ ጊዜ ነበር። እናመሰግናለን። ስንወጣም ፍተሻ አለ። በስመ አብ የሚገርም ነው። ምን አለ ግን ስንወጣ ደግሞ የሚፈተሹን
ለማንኛውም ይፈተሹ እና ይሄን መስላል ውስጥ ላይ ያለው ማለት ነው። በጣም ደስ የሚል ቆይታ ነበር። ይሁን ብለናል መልካሙን ሁሉ ተመኘን። እሺ እስኪ አሁን ሰው እሺ እስኪ ለፈተሽና ማለት ነው ያው ፈተሻለሁ ውስጥ ላይ ንፈተሻለሁ ማለት ነው። የት ነው ማንም ያ ታቦርሳ ነገር ይዣለሁ የሚያይ ከሆነ ብዬ እያየሁ ነበር፣ ግን እየፈተሽ ነው ችግር የለም። እየወጣ ነው ተፈትሽን እየወጣ ነው። በምን መልኩ ቀጣይ ስለምን መልኩ ይቀርብ በሚለው ለዛሬው ግን ይሄን ይመስላል ማለት ነው። ኮድሁ በስተናበታችሁ ምን ይመስላችኋል? ስተናበት ቤተሰቦች ከልብ ነው ማመሰግነው። ቸር ተመኙ ቸር እንድታገኙ መልካሙን ሹ መጥፎን ሽሹ ሁሉም መርመሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሀገራችን ኢትዮጵያ ሰላም ትሆንልን። ስለነበረን ቆይታ ከልብ ስዋል ና ተረጋጋ እንጂ ተረጋጋ ሳታይ ነው የምትሄደው። እሺ ይቅርታ ብያለሁኝ እና ለነበረን ቆይታ ከልብ ነው ማመሰግነው። መልካሙን ሁሉ ተመኘው። ቻው ብያለሁ ተሰናበትኩኝ። አክባሪው ያክብርልኝ እጅጉን ማለት ነው እጅጉን፣ ምክንያቱም ከጎኔ ብዙ ሰዎች ስላሉ ነውና። ቻ ቃላት የለኝም በተግባር ለመኖር ግን ሞክራለሁኝ በተግባር። እየቀረጸው ነው። ሰላም ነው። እግዚአብሔር ይመስገን። አንተ ከላይ ልታስበላኝ አንተ እናወጣ እያልክ ላይ ያለውን ፎቁን ሳላይ ምን ነክቶ ነው? እና ደክመሃል። እንካ አረሶል ተው። እሺ ቻው ብለናል ወጥተናል። ከበር ቻው ቻው።